እሺ ጋይ ሳዲቃ ለሀብቴ መንግስቱ ዩቲዩብ ቻናል እንግዳ ሆነው በድጋሚ ስለቀረቡ በጣም ያመሰግንኩኝ። በዛሬ ቆይታችን በወቅታዊ ሀገራዊ ጉዳይ ላይ ቆይታ እናደርጋለን። የሰሞኑን መንግስት ውሳኔ ማለትም የጸጥታ ኃይልን መልሶ የማደራጀት ሂደት በተመለከተ ይሆናል የውይይት ርዕሳችን። በአስቀድመን ማንሳት የሚፈልገው በየክልሎች ያሉትን የልዩ ኃይል እርሶ ከልምድ አንጻር እንዴት ይታዘባሉ? ያዩታል? አመሰግናለሁ። እንግዲህ እዚህ በየክልሎቹ ያለውን የልዩ ኃይል አደረጃጀትን በሚመለከት የነት ዝብት ከድመም አንጻር ክልል በእያንዳንዱ ክልል ራሱ ልዩ ኃይል ያስፈልገው ነበር ወይ የሚል ጥያቄ ነው የሚያስነሳው። እንደኔ እምነት መጀመሪያውንም ቢሆን የመንግስት ይሁንታ አግኝቶ እያንዳንዱ ክልል የራሱን ልዩ ኃይል ማደራጀት ነበረበት ብዬ አላምንም። ምክንያቱም አንድ ሀገር አንድ ጸጥታውን የሚያስከብር ደህንነቱን የሚያስከብር አንድ በፌደራል ደረጃ የሚታወቅ አንድ መከላከያ ሰራዊት፣ አንድ ፌደራል ፖሊስ ሰራዊት ነው ሊኖረው የሚገባው። ከዚህ ውጪ በእያንዳንዱ ክልል ላይ የየክልሉን ያው በብሔር የተደራጀ ክልል እንደመሆኑ መጠን ይሄ በየክልል ደረጃ የሚከላከለው ልዩ ኃይል በክልል ውስጥ ያለውን የፖለቲካ አመራር ልዩ ጥቅም ለማስከበር የተደራጀ ነው የሚሆነው። የዛን ህዝብ ፍላጎት የዛን ህዝብ ጥቅም ብቻ የሚያስከብር ነው የሚሆነው። ከዛ ባለፈ የኢትዮጵያዊነት ስሜት ውስጥ የለው። ስለዚህ አደረጃጀቱ ተገቢነት የሌለው አደረጃጀት ነበረ የሚል እምነት ነው ያለው። የክልል አንጻርም ምናልባት እንግዲህ እነዚህ ፖለቲካዊ አካባቢያዊ ሁኔታዎች ልዩ አደረጃጀቶች እንዲፈጠሩ ያስገደዱበት ሁኔታ መኖር አለመኖርም ባይገባኝም፣ ግን እንደ አደረጃጀት ለአንድ ሀገር ከአንድ መከላከያ ሰራዊት ውጪ ሌላ ለእያንዳንዱ ክልል የራሱ የሆነ ልዩ ኃይል መደራጀት ነበረበት እያላምንም። መጀመሪያውንም ቢሆን አሁን አደረጃጀቱን ለመቀየር እያሰበ ያለው መንግስት እንደ መንግስት ይህንኑ መፍቀድ አልነበረበትም ብዬ ነው የማስበው። እሺ፣ አመሰግናለሁ። አሁን መንግስት ሪፎርም ሀገራዊ ሪፎርም ብሎ በጀመረው ሂደት ላይ እየወሰደ ያለውን ይሄ ጸጥታ ኃይሉን መልሶ የማደራጀት ሂደት በማለት ልዩ ኃይሎችን እያፈረሰ ይገኛልና ይህን ሂደት እርሶ እንዴት ያያሉ? እኔ በመፍረሱ ተቃውሞ የለኝም። መነሻ ላይም ለአንድ ሀገር አንድ መከላከያ ሰራዊት ነው ሊኖር የሚገባ የሚል መነሻ ሀሳብ አንስቻለሁ። ስለዚህ በክልሎቹም ደረጃ ሊኖር የሚችል የየክልል ልዩ ኃይል መኖር አለበት ብዬ አላምንም። ግን ይሄ ያስፈልጋል ተብሎ እንደ ክልልም እንደ መንግስት እውቅና ተሰጥቶት የተደራጀ ኃይል እንደመሆኑ መጠን መተማመን ባልተፈጠረበት ትጥቅ የሚፈታው ሰራዊት ነው፣ ያስታጠቀው ደግሞ መንግስት ነው። ስለዚህ የክልል መንግስትና ፌደራል መንግስት ቁጭ ብሎ ተማምነው ውሳኔ ላይ መድረስ ይገባቸዋል። እንደ መንግስት ውሳኔ ላይ ደርሶ ሊሆን ይችላል። ወርዶ ሰራዊቱን ማሳመንን ሰራዊቱ አካሌ ነው ብሎ በሰራዊቱ እምነት ጥሎ የሚንቀሳቀሰው ህዝብም ጋር ያንን ህዝብም ጭምር የማሳመን ስራ መሰራት መቻል አለበት። ምናልባት ህዝብ ጥርጣሬ ሊኖረው ይችላል። ይሄ መከላከያ ሰራዊት ያስጥለኛል ብሎ የሚጠብቀው ስጋት ሊኖረው ይችላል። እነዚህ ስጋቶች ሁሉ በደንብ ባልጠሩበትና ወቅቱን ባልጠበቀ ሁኔታ አሁን እኛ ሆነ ለመናገር የሰሞኑ ጦርነት እጅግ በጣም ሀገራዊ ቀውስ አስከትሎ ይህ ሀገራዊ ቀውስ አሁን ወደ መረጋጋት እየመጣ ያለበት ትልቅ አጀንዳ ነው። ይሄ ትልቅ አጀንዳ ሙሉ በሙሉ አላማውን አጠናቆ ባልተሸጋገረበት ሌላ ትልቅ ሀገራዊ አጀንዳ መጀመር ትርምስ ነው የሚፈጥረውና የክልል ሰራዊት መፍረሱና በአዲስ መልክ መደራጀቱ ሳይሆን ለኔ የሚያሳስበኝ ወቅታዊ አለመሆኑ ነው። ወቅቱን የጠበቀ አይደለም፣ በቂ መተማመን የተፈጠረበት አይደለም። መንግስት እንደ መንግስት ቁጭ ብሎ ውሳኔ መስጠቱ ብቻ ሳይሆን ይሄ ህዝብን ሲያገለግል የነበረ ሰራዊት ነውና ህዝቡንም ጭምር ማሳመን ሰራዊቱንም ጭምር ማሳመን በአመራር ደረጃ ብቻ በውሳኔ የሚያልቅ ነገር ሳይሆን እዚህ ውስጥ ኢንቮልቭድ የሆነውን ህዝቡንም የታጠቀውን ሰራዊቱንም ማወያየት ከታች እስከ ታች አመራር ድረስ ያለው ህዝብ ጋር ተማምኖ አገራዊ ጉዳይ ነውና አገራዊ አንድነት አገራዊ አስተሳሰብ አንድነት ከተፈጠረ በኋላ የሚገባበት እንጂ ይሄ አይነት መተማመን ባልተፈጠረበት አሁን ተዘሎ መንግስት እዚህ ውስጥ መግባቱ ሌላ ትርምስ ውስጥ ሌላ ግጭት ውስጥ ሊያስገባን ይችላል የሚል ስጋት አለኝ። መንግስት አሁን የጸጥታ ኃይሉን መልሶ በማደራጀት በሚለው አካሄድ ላይ እያለ ያለው አንድ ሀገር አንድ መከላከያ በሚለው ላይ
መጀመሪያስ በየክልሎቹ ተዋቅሮ የሚገኙ ልዩ ኃይሎችስ በመንግስት ቁጥጥር ስር አይደሉም? ይሄ ህዝቡ ላይ ጥርጣሬ ፈጥሯል። ይሄ ነው ትልቁ ጥያቄ ለኔም። አሁን ይሄ በአንድ ሀገር አንድ መከላከያ ሰራዊት የሚለው ለሳቤ መንግስት አሁን ሲያነሳ ከዚህ ቀደም በአገሪቱ ውስጥ አንድ መከላከያ ሰራዊት አልነበረም ወይ የሚል ጥያቄ ያነሳ። በሌላ በኩል ደግሞ ይሄ አሁን በየክልሉ ተደራጅቶ ያለው ኃይል መንግስት የማያውቀው ኃይል ነው ወይ የሚል ሌላ ጥያቄ ያስነሳ። ስለዚህ እኔ እስከማውቅ ድረስ በየክልሉ የተደራጀው ልዩ ኃይልም በከፍተኛ ደረጃ በመንግስት እውቅና የተደራጀ ነው የሚመስለኝ። አሁን አይደለም አንድ አገር አንድ መከላከያ ተብሎ የሚነሳው። ቀድሞውንም መታሰብ የነበረበት ለሀገር አስፈላጊ ነው ተብሎ መንግስት እውቅና ተሰጥቶት ኢቭን በመንግስት መከላከያ ሰራዊት እጅ ላይ የሌሉ በጣም ከባድ ዘመናዊ የሆኑ መሳሪያዎች ጭምር ሳይቀር በአንዳንድ የክልል ልዩ ኃይሎች እጅ ላይ ይገኛሉ። ይህ መንግስት ነው ያስገባው። በመንግስት እውቅና ነው የገባው። ክልሎች መሳሪያን ትጥቅን ከመንግስት እውቅና ውጪ የማስገባት መብቱም ስልጣኑም የላቸው። አገራዊ ትጥቆች መግባት የሚችሉት በፌደራል መንግስት ፈቃድ ነው። ስለዚህ እነዚህ በሙሉ እውቅና ተሰጥቷቸው የተደራጁት ከዚህ ቀደም መንግስት ያወቀ የተደራጃቸው ናቸውና አሁን ልክ እነዚህ ልዩ ኃይሎችን መንግስት እንደማያውቃቸው ክልሉ ብቻ እንደሚያውቃቸው ተደርጎ ተርሚኖሎጂ መስጠቱና አሁን አንድ ልዩ ኃይል ትግል ውስጥ መገባቱ እንደ ልዩ ነገር ተደርጎ መንግስት የማይቀበለው መንግስት የማያምኑና ክልል መንግስታት ብቻ የሚቀበሉት አይነት ነገር ተደርጎ መታሰቡ አግባብ አይደለም። ወክቱና ሁኔታው አስፈላጊ ሆኖ ባለመገኘቱ መፍረስ አለበት ተብሎ መንግስት ካመናውን ህዝቡን ወደ ማሳመን እንጂ መግባት ያለበት አሁን በየክልሉ የተቋቋመው ልዩ ኃይል መንግስት እንደማያውቀውና በራሱ ህዝቡ ብሎ ፈልቶ የተደራጀ ተደርጎ እንደ ልዩ ሽፍታ ተደርጎ መወሰድ የለበት። ስለዚህ የታጠቀው መንግስት እውቅና ሰጥቶት ገዝቶ በሰጠው መሳሪያ ነው። ከፍተኛ ገንዘብ በጀት ድጋፍ ተደርጎላቸው የሰለጠኑ ናቸው። እያንዳንዱ ክልል አሰልጥኖ ሰራዊቱን ልዩ ኃይልን በሚያሰማራበት ሰዓት ከመከላከያ ጀምሮ እስከ ፖለቲካ አመራር አገራዊ መሪዎች የተገኙ የመረቁት ሰራዊት ነው ያለው። ስለዚህ ይሄ አንድ የመከላከያ ሰራዊቱ አካል አይደለም ብሎ አሁን ትግል ውስጥና ልዩነት ውስጥ መገባቱ ለእኔ አግባብ አይደለም። እሺ፣ አመሰግናለሁ ጋሽ ሳድቃ። በዚህ ላይ አያይዘን አንዳንድ ክልሎች የተለያዩ ቅድመ ሁኔታዎችን በማስቀመጥ ለጊዜው ትጥቅ አንፈታም ሲሉ ይደመጣሉ። መንግስት በበኩሉ አስፈላጊ ከሆነ ኃይል ይጠቀማለሁ ሲል ይደመጣል። ለምሳሌ የአማራ ክልል ላይ ያሉ አሁን የህዝብ ተቃውሞችን ማንሳት ይቻላልና ይህን የመንግስትን ኃይል እርምጃ ቢጠቀም ይሄኛውን ይደግፋሉ እሱ ወይስ ሌላ ማህበረሰብ ውስጥቶችን በመጠቀም ወደ እርቅ ሌላ ወጪ ሳይወጣ ሌላ ክሳራ ሳይጋጥም ወደ እርቁ መሄድ አይሻልም ወይ የሚለውን ወይስ እንዴት መሄድ ይቻላል የሚለውን እሱ እንዴት አይተው። እኔ አሁን አንደኛ አንዳንድ ክልሎች የትጥቅ አንፈታም ጥያቄው ራሳችንን ችለን ልዩ ኃይሎችን እንቀጥላለን የሚል ሀሳብ አይመስለኝም። ትጥቅ አንፈታም ለማለታቸው ያልተፈታ ጥርጣሬ ያለ ይመስላል። እኔ በቅርብ ሰሞኑን የተለያዩ የሀገር አቀፍ የሀገር ሽማግሌዎችን ማግኘት የቻልኩበት ከአማራም እንዳጋጣሚ ሆኖ ከትግራይም ከሁሉም የኢትዮጵያ ክልሎች የሀገር ሽማግሌዎች ያሉበት መድረክ አግኝቼ ነበረና የማግኘትም የመወያየትም የመነጋገርም በአሁኑ ሰዓት ላይ በሀገሪቱ ውስጥ ያለው አጠቃላይ የፖለቲካ ሁኔታ ምን ደረጃ ላይ እንዳለም ለማየት ድሉ አጋጥሞኛል። ምክንያቱም ከሁሉም አካባቢዎች የመጡ ሽማግሌዎችን አግኝቻለሁ። ያየሁት ስሜት በመሰረታዊነት ልዩ ኃይል መቀጠል አለበት፣ አስፈላጊ ነው፣ ትጥቅ መፍታት የለበትም የሚል ክልል የለም። ጥርጣሬ አለን። ያልሰከኑ ነገሮች አሉ። አእምሯችንና አካባቢያችንን ከጥርጣሬ ነፃ አድርገን መንግስት የሚለው ነገር ለመቀበል የማያበቁ በውስጣችን በጣም ከፍተኛ እንቅስቃሴዎች አሉ። ስለዚህ እነዚህ እንቅስቃሴዎች ሙሉ መተማመን ላይ ይድረሱ። የምናነሳቸው ጥያቄዎች አሉ፣ የጥልጣሬ ጥያቄዎች አሉ፣ ቅድመ ሁኔታዎች አሉ። እነዚህ ቅድመ ሁኔታዎች ባልተፈቱበት አካባቢያችን ላይ ያለው ለጊዜውም ቢሆን የህዝቡን ደህንነት ያስጠብቃል ብለን የምናምነው ይሄ ሰራዊት ትጥቁን ከፈታ ነገ ችግር ላይ እንወድቃለን፣ በኃይል እንያዛለን ይላል። በግልጽ አሁን ለምሳሌ እና አማራ
ክልል የሆነ ቋንቋ ነው የሚናገሩት። ትግራይ አካባቢ ላይ ያለው ሰራዊት ተቃልፈታም ያሉ። ትላንትና ከአማራ ጋር ውጊያ የገጠመው ሰራዊት ከአማራ ፋኖ ጋር ከአማራ ልዩ ኃይል ጋር ውጊያ የገጠመው የትግራይ ሰራዊት ዛሬም እንደታጠቀ ነው። ይሄ ትጥቁን ባልፈታበት እኛ ባዶ እጃችን ሆነን ነገ በደማችን የመለስናቸው ድንብሮች አሉ፣ መሬቶች አሉ። ይሄንን መልሰን እንነጠቃለን ይላሉ። አሁን መንግስት ያለ ያለው ፕሪቶሪያ ላይ የደረሱበት ስምምነት አላቸው። የፕሪቶሪያው ስምምነት ምንድነው የሚለው? ህገ መንግስቱ ተግባራዊ ይሁን ነው የሚለው። ህገ መንግስቱ ተግባራዊ ይሁን የሚለው ታሪካዊ ድርድሮች፣ ታሪካዊ ውይይቶች ካልተደረገ ይሄንን በደፈናው ህገ መንግስቱ ተግባራዊ ይሁን ብንል ለምሳሌ ሁላችንም ተምረን ያለፍንበት የምናውቀው አንድ ታሪካዊ እውነታ አለ። ከተከዘ ማዶ ትግራይ ግዛት የለም። ተከዘ ተሻግሮ ወደ ላይ አሁን ዛሬ አማራና ትግራይ የሚጋጩት ህገ መንግስቱን መሰረት አድርጎ ህወሓት ተጠቅሎ ያዘው የአማራ ክልል አለ። ህገ መንግስቱ ተግባራዊ ይደረግ ሲባል ዛሬ የኔ ነው ብሎ ሰመን ህዝብ ጋር ወይም ከህወሓት ጦር ጋር ውጊያው ሲጠጣ መንግስት በገባበት ሰዓት የአማራ ልዩ ኃይልም የአማራ ፋኖም በዛ አካባቢ ላይ በትግራይ ልዩ ኃይሎች ተይዞ የነበረውን የራሱን ግዛት የደም ዋጋ ከፍሎ በእጁ አስገብቻለሁ ብሎ ያምናል። አሁን በዚህ ሰዓት እያስተዳደረ የሚገኘው እያስተዳደረ ነው በአሁኑ ሰዓት ያለው። ያ ማለት እንደገና አሁን ልቀቅና ቦታውን ህገ መንግስቱን ተግባራዊ እናድርግ ከተባለ ያ በደም ዋጋ ከፈልኩ ነባር ታሪካዊ ግዛትን ያስኩ የሚለው የአማራ ህዝብን አሁን ትጥቅ ፈተህ ያንን ቦታ ልቀቅ ማለት ነው። ይሄ በዝም ብሎ በኃይል እርምጃ ወይም በመንግስታዊ ውሳኔ የሚሆን ነገር አይሆንም። ብዙዎቹ ከውጭም ከውስጥም ህገ መንግስቱ መሻሻል አለበት እያሉ የሚያነሱበት ሁኔታዎች፣ የህገ መንግስቱ መሻሻል ወሳኝ ነው። ህገ መንግስቱ ብዙ ኢትዮጵያን የሚያናጉ ህገ መንግስቱ ብዙን ኢትዮጵያን የሚያፈርሱ ይዘቶች ውስጡ አለበት። ከአንቀጽ 39 ጀምሮ ህገ መንግስቱ እኮ ግልጽ በሆነ ቋንቋ ህገ መንግስቱ ውስጥ ተካተተው ትግራይ ህወሓት ወይም ቲፒኤልኤፍ ድል አድርጎ ሲገባ ለዓላማ ነው ይሄንን የወልቃይት ጠገደን ራያን እና የመሳሰሉ የአማራ ግዛቶችን ወደ ሰሜን ትግራይ ህገ መንግስት ውስጥ አካል አድርጎ ህገ መንግስት ውስጥ ያካተተው ለምክንያት ነው። እነዚህ ነባር ችግሮችን ለመፍታት ነው መሰለኝ መንግስት ምክክር ኮሚቴ ሁሉ አደረሰው እየሄደ ባለበት፣ አሁን ደግሞ ይሄን ውሳኔ አመጣ ህዝቡ ቅሬታ እያሰማ ነው። ያ እንግዲህ ስለዚህ እነዚህ ነባር የሆኑ ታሪካዊ ስህተቶችን ለማረም ብሔራዊ የምክክር ኮሚሽን ተቋቁሞ እርቀ ሰላም እንዲወርድ፣ በህዝቦች መካከል ላይ ታሪካዊ እውነታን መሰረት ያደረገ እርቅ እንዲወርድ ስራ እየተሰራ ባለበት ሰዓት ላይ እነዚህ በደንብ ሶሉሽን አግኝተው መፍትሄ አግኝተው በህዝቡ መካከል ላይ ሙሉ በሙሉ መተማመን ባልተፈጠረበት አሁን ህገ መንግስቱን ተግባራዊ እናደርጋለን ሲባል ምን ማለት ነው? አማራ አሁን ይያለው ከሚለው ድሮም ግዛቴ ነው ብሎ ከሚያወራው ወልቃይት ጠገደ ራያ እና ከመሳሰሉ ቦታዎች ላይ ምን ይሆናል ማለት ነው? ሰራዊቱንም ህዝቡንም ከዛ ቦታ ምን ያደርጋል? ያስወጣል። ይሄ ማለት ይገባኛል ብሎ የሚጠይቀው ነገር መልሶ እንደገና ማስረከብና ሌላ አገራዊ ጭቅጭቅ ነው የሚፈጠረው።